ዛሬ በርገር እንሰራለን። ይሄ የተፈጨ ስጋ፣ አንድ እንቁላል፣ ነጭ ሽንኩርት፣ ይሄ ደግሞ ጎመን፣ ሽንኩርትና ቲማቲም ነው። እንግዲህ ጎመኑን ሁሉንም እዚህ ውስጥ አደርገዋለሁ ማለት ነው፣ አሸዋለሁ በዚህ። ይሄ ደግሞ ብሬድ ክራምፕ፣ ማስተርድ እና ብላክ ፔፐር ነው። ጨውም ያስፈልግ ጨውም አለ። አሁን እነዚህን ሁሉንም እዚህ ውስጥ አደርገዋለሁ። ብላክ ፔፐሩን፣ እንቁላሉንም አሁንም አደረኩት። ከዛ እነዚህ ነው ምንም እዚህ ውስጥ አደርጋቸዋለሁ። ከዛ ደግሞ ከቸፕ ትንሽ ጨምርበታለሁ። እዛ አንድ ላይ አቦካዋለሁ ማለት ነው። ከዛ እንደዚህ ካሾት በኋላ በእጄ ጠፈጥፈዋለሁ በርገር ቅርጽ አድርጌ። አሁን ይኸው እንደዚህ አድርጌ ጠፈጠፍኳቸው። እዛ መጥበሻ አግያለሁ፣ መጥበሻ ላይ አረግ። አሁን መጥበሻ ላይ ያረጋቸው ሁሉም ቅመማ ቅመሞቹ ሽታውን ያጣፍጣል። አሁን እየበሰሉ ነው በርገር። ከዛ እንዲዛ ቺዝ አረግበታለሁ። ከላይ ዳቦ ላይ ቺዝ አርጌያለሁ፣ አዘጋጅቻለሁ። እዛ እዚህ ላይ ደግሞ ቺዝ ልጅ ያደርገዋለሁ። ደሚ ቺዝ በርገር ሆኗል።
በርገሩ ላይ ቲማቲም ሁሉም ነገር አድርጌያለሁ። ከዛ እንደዚህ አድርጋችሁ ለልጆቻችሁ ሰጣችሁ መስጠት ነው። ሰርቺ በርገር እንደዚህ ሆነለት ነው። ቅመሱትና ጣዕሙን እዩት። ይህ እንግዲህ በርገር እና ቺፕስ ገንዘባችሁን ትቆጥባላችሁ። እንደዚህ እያደረጋችሁ ለልጆቻችሁ ስጡ። እንደው